ኢትዮጵያ ከሌሎች የአፍሪካ ሀገራት ጋር በትብብር የመስራት መርህን የምትከተል ሀገር ናት በተለይ ደግሞ በቅርቧ ከሚገኙ የምስራቅ አፍሪካ ሀገራት ጋር የጋራ ተጠቃሚነትን በሚያረጋግጡ የትብብር መድረኮች ሁሉ ትሳተፋለች ባለፈው ሳምንት ከሶማሌ ላንድ ጋር የተፈራረመችው ወደብ የማልማትና የመጠቀም የመግባቢያ ሰነድም ይህን መርኋን መሰረት ያደረገ ነው ነዋሪነታቸውን በኢትዮጵያ ያደረጉ የራስ ገዟ ሶማሌላንድ ዜጎችም የመግባቢያ ሰነዱ የጋራ ተጠቃሚነትን የሚያረጋግጥና በምስራቅ አፍሪካ ቀጠና በትብብር የመልማት እድል የሚፈጥር መሆኑን ለኢቲቪ ተናግረዋል እስማኤል አቢብ እባላለሁ የሶማሌላንድ ተወላጅ ነኝ የምኖረው አዲስ አበባ ሲሆን የሁለተኛ ዲግሪንም እዚሁ ነው የምማረው በኢትዮጵያና በሶማሌላንድ መካከል የተፈረመውን ስምምነት በጥሩ ስሜት የተቀበልኩት ስምምነቱ ለሁለቱም የጋራ ጥቅም የሚያስገኝ ነው ኢትዮጵያ የባህር በር የምታገኝበትን እድል የሚፈጥር የኢኮኖሚ እድገትና ብልጽግናም የሚያስገኝላት ነው በአጠቃላይ ለምስራቅ አፍሪካ ሀገራትም በጋራ የመልማት እድል ይፈጥራል አብዱሰላም ይባላለሁ የሶማሌላንድ ተወላጅ ነኝ የምኖረው አዲስ አበባ ነው ኢትዮጵያና ሶማሌላንድ በትብብር መስራት የጀመሩት አሁን አይደለም ቀድሞም ሌሎች ስምምነቶች ነበሯቸው የሶማሌላንድ ዜጎች ይህንን ስምምነት እንደግፈዋለን ስምምነቱ ለሁለቱም ህዝቦች የጋራ ጥቅም ይዞ ይመጣል ኢትዮጵያውያንም ሊደግፉት ይገባል የመጣሁት ከአርጌሳ ነው ኢትዮጵያና ሶማሌላንድ በተፈራረሙት ስምምነት ደስታት ሰምቶኛል ኢትዮጵያ ትልቅ ሀገር ናት አብረን የመስራት እድል በመፈጠሩም ደስ ይለኛል መኖሪያቸውን በአዲስ አበባ ቦሌ ሚካኤል አካባቢ ያደረጉት እነዚህ የሶማሌላንድ ተወላጆች የአፍሪካ ሀገራት ዜጎች አብሮ በመኖርእና በጋራ በመስራት ልማታችንን ማረጋገጥ አለብን ብለዋል ኢትዮጵያና ሶማሌላንድ የተፈራረሙት ስምምነት እኮ ልማትን የሚያመጣ ነው ሁሉን ነገር ፖለቲካ ማድረግ አያስፈልግ አፍሪካውያን ሁሉ አንድ መሆን አለብ ሶማሌላንድ ና ኢትዮጵያ ብቻ ሳይሆኑ ሁሉም የአፍሪካ ሀገራት ተባብረ መስራትና ያለንን ሀብት በጋራ መጠቀም ነው ያለብን በሶማሊያ ላሉ ወንድሞቻችን ለማለት የምፈልገው እኛ ከኢትዮጵያ ጋር የተፈራረምነው ስምምነት ለሌሎችም ወደ ባልባ ለሆኑ የአፍሪካ ሀገራት የምንሰጠው እድል ነው ይህ ደግሞ የባህር በር የሌላቸው ሀገራት ባህሩን የመጠቀም መብታቸውን መሰረት ያደረገ ነው ከሌሎች የአፍሪካ ሀገራት ጋርም የጋራ ወዳጅነት የምንመሰረትበት ላለፉት ሰላሳ ዓመታት ራሷን ከሶማሊያ ነጥላ ራስ ገዝ ሆና የዘለቀችው ሶማሌላንድ ከተለያዩ ሀገራት ጋር ባደረገችው ስምምነት የባህር ዳርቻዎቿን በወደብ እያለማች ትገኛለች አሁን ከኢትዮጵያ ጋር የደረሰችው ስምምነትም ኢትዮጵያ ከጎረቤት ሀገራት ጋር በተለይ ደግሞ ባህር ካላቸው ሀገራት ጋር በስምምነት የባህር በር ባለቤት እንድትሆን የምታደርገውን ጥረት የሚያግዝ ከሌሎች ጎረቤት ሀገራት ጋርም ተጋግዞ የማደግ ተምሳሌት እንደሆነ ቀደም ሲል ያነጋገር ናቸው የሶማሌላንድ ተወላጆች ነግረውናል